አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ በዓለም ዳርቻ የምትገኙ እህት ወንድሞቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እንዲሁም ለክርስቲያኖች ሰላም ብያለሁ። በያላችሁበት የኢትዮጵያ ልጆች ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁልኝ እናንተ? እኔ ሰላም። ኢትዮጵያን ዘላለም ትኑርልን። ኢትዮጵያ ወደፊት፣ ጥላቶቿ ወደ ኋላ ይቅሩ። ኢንሻአላህ ሀገራችን ሰላም ሁና እንባችን ታብሶ ሰላማችን የሚሰፍንበት ጊዜ አላህ ያቅርብልን ማለት ነው። ዛሬ ትንሽ ግጥም ይዤላችሁ መጥቻለሁ። እንደምታዳምጡኝ በጥሞና ጠይቃለሁ ማለት ነው። እስከ መጨረሻው ድረስ እንድታዳምጡት እፈልጋለሁ ማለት ነው። እሺ፣ የግጥሜ ርዕስ ሀገር ማለት እኮ ይላል። በአጥንታችን አጥረን ከብበን ምንጠብቃት፣ በደማችን ፍሳሽ ተክተን ምናለማት፣ የጋራ ታዛችን የሁላችንም እጽድ ተባብረን ምናቆማት፣ በእትብታችን ገመድ ሐዘንና ደስታ ጽልመት ብርሃኑን፣ ችግርና ድሎት ረሃብና ጥጋቡን፣ ተረግዞ መውለድ ውልደትን ኑሮ ኑሮ ሞትን፣ የምንጋራባት የሁላችንም መልክ የህይወት ተውኔት ምን ተውንባት፣ ሰርክ የጋራ ርዕሳችን የሁላችን መድረክ እንጂ እንደ በዓል በሬ ጠላልፈን ምን ጥላት፣ አርደን አወራርደን ከፍለን ምን መድባት፣ በግላችን ዘንቢል ምን ከፋፍላት፣ አይደለችም ሀገር አፍርሰን ምን ጥላት፣ አይደለችም ሀገር አፍርሰን ምን ጥላት፣ በእኔነት እኮ ውስጥ ገንዘብ ምን ቀይራት፣ በእኔነት እኮ ውስጥ ገንዘብ ምን ቀይራት። ልሂድ ልብረርና ልውጣ ይውሰደኝ ንፋሱ፣ አሞራን ልከተል አልለይም ከሷ፣ ዳመናውን ልልበስ ልሸፈን ይብረደኝ፣ ውሃ ሁኖ ጠፍቶ ፀሐይ እስኪፈጀኝ፣ ልንሳፈፍ በአየር ላይ ልመልከት መስኮችን፣ በየአይነቱ አበቦች ቀይ ቢጫ አረንጓዴዎችን፣ ተራራን ሰንጥቆ ሲያልፍ ማዕበሉ፣ እግሬ አፈሩን ይርገጥ ልምጣ መሬት ልንካ፣ ዛፍ እንጨቱን ልየው እልም ባለው ጫካ፣ እንቅፋትን ይምታኝ እሾህ ይውጋኝ እግሬን፣ ከእንቅልፌ እንድነቃ እንዳውቀው መኖሬን፣ ልውደቅ ልንከባለል ልብሴን አፈር ይንካው፣ ሊጦ ላይ ልንሻተት ያበላሸው ጭቃው፣ ልንቦጫረቅ ልግባ ውሃ ውስጥ ልዋኝ፣ ትንፋሼ ሊቆረጥ ፍጥነቴ ልቀጥል፣ ንፋስ ቢቃውያውን ልየው ሲያመሳቅል፣ በተራ ሲያስተኛ ውጥፍ ዝርግድ ታርጎ ማዕበል አስመስሎ እየቆራረጠው፣ የታጨደው ክምር ፈርሶ ሲያንገላታው፣ አየር ላይ ሲወጣ በአውሎ ንፋስ ዋልታ፣ ልስጠም ልውደቅበት ፍራሽ ይሁን ሳሩ፣ መዓዛው ሸተተኝ ልምላሜው ማሩ፣ እዛፍ ጥላ ስር ይለፈኝ ቀኑ ልስማ ላንቀላፋ ወፎቹ ሲዘፍኑ፣ እረኛው ሲያንጎራጉር ሲያሞግስ ከብቶቹን፣ ወዲያ ማዶ ደግሞ ጋራው ጥላ ሲሆን፣ አረፉ ሲደበቅ ሜዳው ሲጎረጎር፣ ዛፍ እየጠቆረ ከሩቅ ያለው መንደር፣ ይሄ ነው ኢትዮጵያ ባህላችን ኩሩ ኢትዮጵያችን ኖሪልን ዘላለም።